ይህ ትምህርታዊ ቪዲዮ ከግሎባል ኢንቫይሮንመንታል ፋሲሊቲ GEF እና ከተባበሩት መንግስታት የልማት ፕሮግራም UNDP በተገኘ የገንዘብ ድጋፍ በውሃ መስኖ ኢነርጂ ሚኒስቴር እና በአካባቢ ደንና የአየር ንብረት ለውጥ ኮሚሽን የተዘጋጀ ነው። ምርጫዬ የከሰል ምድጃ። ከባህላዊ የከሰል ምድጃ ጋር ሲነጻጸር ከ25% በላይ ከሰል እንደሚቆጥብ የተረጋገጠለት ምድጃ ነው። ምድጃው ሁለት ዋና ዋና ክፍሎች ሲኖሩት የብረትና የሸክላ ክፍል ናቸው። ምርጫዬ ሁሉንም አይነት ከሰል መጠቀም የሚያስችል ምድጃ ነው። ምርጫዬ የከሰል ምድጃ ማምረቻ ጥሬቃና መስሪያ ዝግጅት። የምድጃውን የላይኛውና የታችኛው ክፍል ለመስራት ከ0.5 ሚሜ ውፍረት ያላነሰ ጋልቫናይዝ ብረት ወይም 0.6 ሚሜ ውፍረት ያልበዛ ብረት፣ 4 ሚሜ ውፍረት ያላነሰ የማብሰያ ድስቱን ማስቀመጫ ጉልቻውን መስሪያ ክብ ብረት፣ የሸክላ ክፍል መስሪያ ሞልድ፣ የምድጃው የተለያዩ ክፍሎች አንድ ላይ ማያያዣ ካምሱር፣ ቺዝልና ፕላየርስ፣ የብረት መቁረጫ መቀስ፣ ንድፍ መስሪያ፣ የብረትና የፕላስቲክ መዶሻ፣ ቲቅርጽ ያለው ብረት ወይም የባቡር ሐዲድ ብረት ለማጠፍ፣ ለመጠቅለል፣ ለማቃናት ተቃሚ መስሪያ ነው። የአየር ማስገቢያና የአመድ ማውረጃ ቀዳዳዎች መስሪያ፣ ሲሚንቶና አሸዋ፣ የውሃ ባልዲ፣ ከሽቦና ከእንጨት የተሰራ ወንፊት ሜትር። ምርጫዬ የከሰል ምድጃ አመራረት ሂደት። ይህን ትልቅ ምድጃ ለመስራት የምንጠቀምበት ድሮይንግ ነው። ይህን መካከለኛ ምድጃ ለመስራት የምንጠቀምበት ድሮይንግ ነው። ይህን ትንሽ ምድጃ ለመስራት የምንጠቀምበት ድሮይንግ ነው። የላይኛውና የታችኛውን የምድጃ ክፍል ለመስራት የተዘጋጀውን ብረት በዲዛይኑ ላይ በተቀመጠው መጠን ለክት መሰረት የተዘጋጀውን ቴምፕሌት በመጠቀም እየለኩ መቁረጥ። የታችኛው የምድጃ ክፍል ለመስራት ተቆርጦ የተዘጋጀውን አጥፈን ከማያያዛችን በፊት በዲዛይኑ የተቀመጠውን መጠን ለክት መሰረት የአየር ማስገቢያ ቀዳዳ ማበጀት። የላይኛውንና የታችኛውን የምድጃ ክፍል ለመስራት ተቆርጠውና ታጥፈው የተዘጋጁትን በማጠፍና እርስ በርሳቸው ሲም በማድረግ ወይም 6 ሚሜ በማጠፍ ማያያዝ።
የምድጃውን የአመድ መቀበያ የታችኛው ስር ክፍል መስሪያ ብረቱን መቁረጥና ከታችኛው 1 ሴንቲሜትር በመቁረጥ የምድጃውን ግድግዳ ጋር ሲም በማድረግ 10 ሚሜ አጥፎ ማያያዝ። የአየር ማስገቢያ ቀዳዳውን መዝጊያና መክፈቻ በር በዲዛይኑ መሰረት ማዘጋጀት። ሁለት የምድጃውን ማያያዣ በዲዛይኑ መሰረት ማዘጋጀት። እነዚህን የምድጃ ክፍሎች ከምድጃው ጋር በሪቬት ወይም በካምሱር ማያያዝ። አራት የማብሰያ ማስቀመጫ ጎልቻ ክብ ብረት ማዘጋጀት።
የምርጃውን የሸክላ ክፍል ከብረት ክፍሉ ጋር ማያያዝ።